እግዚአብሔር እናመሰግናለን ስለዚህ ጊዜ ሁሉ ከእግዚአብሔር ተሰቶናል ልንጠቀምበት ይገባል እንግዲህ እንቀጥላለን እየተማን ያለነው አሁን የጀመርነው ርዕስ የመሰከንላቸውን ሰዎች ክትትል ስለማድረግ ነው የመሰከንላቸውን ሰዎች ክትትል የማናደርግ ከሆነ ልንገራችሁ ሲምፕል የሆነ ናራል የሆነ ልንገራችሁ አንድ ገበሬ ምርጥ ምርጥ የሆነውን ዘር ወስዶ በጣም ጥሩ እርሻ ላይ ዘርቶ ቢሄድ ተመልሶ ማጭድ ከሆነ ምን ዋጋ እንደዛ አርጋችሁ ውሰዱ የእግዚአብሔርን ቃል ከዘራም በኋላ ማጨድ አለብን ጌታ ይህንን የሚመስል ነገር አለ ሌሎቹ በዘሩት እናንተ አለ ጌታ ኢየሱስ ክርስቶስ ስለዚህ እና ዘሪዎችም አጫጆችም እኛውን ይሁን ልላችሁ ነው ሰው አጫጆች ለመሆን ዝግጅት ያስፈልጋል ጥንቃቄ ያስፈልጋል እና ምንድን ነው ዝግጅት ብትሉ የዘራነውን እንዴት አድርገን መጠበቅ መንከባከብ እንዳለብን ነው ዝግጅት ማድረግ ያለብን ስለዚህ እግዚአብሔርንም ቃል ወደ ሰዎች ስናደርስ ስንመሰክር ማለት ነው መከታተል አለብን እና ክትትል ለማድረግ ደግሞ መከተል ያለብን መመሪያ እሱን እያየን ነው መመሪያዎች አሉ እንደ ደጋግሜ ልንገራቸው ለኑሯችሁም እንኳን ለምትጠቀሙበትም እቃ እንኳን ሳይቀር መመሪያ አለ ማንዋል አለ እሱን ተጠቀሙ ብዙ የሚበላሹብን እቃ ውድ የሆኑ እቃዎች አሉ ማንዋሉን አናይም ዝም ብለን እንደ ርብቃ እንደ በአጋጣሚ እንነካከዋለን ሊበላሽብን ይችላል እንደ አጋጣሚ ተበላሽቱባት አቅም እንጂ ርብቃ ደፋር ነች ይህንንም ደግሞ ይሳካላታል የሚገርም ለወንዱ ዛት ወይ ለሁሱም እንደዛ እንዳታሩ ማንዋሉን አንብቡ ትግስት ቃጣችሁ አስቀምጡና ጊዜ ሲኖራችሁ ማንዋሉን እዩ ለሁሉም ነገር ማንዋል አለ በተለይ በአሁኑ ጊዜ ለየትኛውም ቴክኖሎጂ ማንዋል አለ ከዛ ውጭ ኢቨን በመስሪያ ቤታችንም የምንሰራቸው ስራዎች በአጋጣሚ ጊዜ ሲኖረን የምንሰራቸው ሳይሆን መመሪያ ተከትለን ነው መመሪያ ጠብቀ ነው ከጊዜ አኳያ እንደ ቱ ኦፕሬት ማናቸውንም ነገር እንዴት እንደምንጠቀም መመሪያ ይሰጠናል መመሪያ የማይጠቀም ሰው ውጤት አይኖረውም እድገት አይኖረውም ልንገራቸው አለቆች ባሉበት እድገት አያገኙ ነው መመሪያ ስሪል ኢምፖርታንት ልላችሁ ነው እንዲሁም የሰውን ህይወት ለማዳን መመሪያ ተሰጥቶናል ከጌታ የተሰጠን መመሪያ አለ በእግዚአብሔር ቃል ውስጥ የምናገኘው መመሪያ አለ ማንዋል አለ ልበላችሁ ያን ማንዋል እኔ ያወጣኋ አይደለሁ በእግዚአብሔር ቃል ውስጥ ያገኘሁትን ነው አሰባስቤ የማካፍላችሁ እና ቅድም የተመለከት ነው በቀጠሮ ስንለይ ስለ ቀጠሮ የምናገረው ቀጠሮ መውሰድ አለብን ብለናል እና በቀጠሮ ስንለይ ሁልጊዜ ነው ቀጠሮ በነገራችን ላይ የመጀመሪያ ቀን ብቻ አይደለም ሁል ጊዜ ቀጠሮ ውሰዱ ሁል ጊዜ ቀጠሮ ውሰዱ ቢከራከሯችሁም እነ አጓጉል ያልሆነ ቃልም ቢናገራችሁ እናንተ ትግስተኞች ሆኑ አንዳንዶቹን ከእሳት ነጥቃችሁ አውጡ የሚለው ሰዎችን ማዳን ቀላል ስራ አለመሆኑን ያሳየናል ሰነፎች የሚሰሩ ስራ አይደለም እና እሳት ውስጥ ገብቶ ሰዎችን የማውጣት ያህል የውሳኔ ሰዎች መሆን አለብን ማለት ነው በነገራችን ለአንድ ጊዜ ቪዲዮ ቪዲዮ ሚዲያ ላይ ያየሁት እውነተኛ ነገር ነው አንድ ሆቴል ያለው ሰው ነው ይመስለኛል እዛ ሆቴል ውስጥ የሚያግሩ ሰው ሰራተኞች አሉ እሳት ይነሳል በሆቴሉ ላይ ይኖ እሳት ውስጥ ገብቶ እነሱን አወጣለሁ ብሎ እሱም ተቃጠለ ሰውነቱ እንዳለ ተቃጥሎ ከብዙ ጊዜ በኋላ ህክምና አግኝቶ ነው ነው ገረመኝ ለሰራተኞቹ ብሎ ሰዓት ውስጥ የሚገባለ እነሱን ለማዳን እንዲ አይነት ኮሚትሜንት ይጠይቃል ስለዚህ የሰዎችን ነፍስ ለማዳን ይህናህል ዋጋ ከፍለን መሆን አለበት እንጂ እንደው ሲያመቸን እንደው አለ አይደለም ዝም ብሎ ሻሎ በሆነ ነገር ልል በሆነ ሁኔታ ሰዎችን የምንቀርባቸው ከሆነ ውጤት አናገኝም ልላችሁ ነው ይህንን ሁልጊዜ እንድታስቡ በጌታ ፍቅር እንደው ላሳስባችሁ እፈልጋለሁ እና ስለዚህ ቅድም ጀምረ ነው የነበረው ስትለዩ በቀጠሮ ተለዩቸው እና በቀጠሮ ቀን ደግሞ ሰዎችን ይዛችሁ መሄድ አትርሱ የተለያዩ ሰዎች በተለያየ የቀጠሮ ጊዜ የተለያዩ ሰዎችን አስቀድማችሁ ንገሯቸው ይዛችሁ የምትሄደዋቸውን ሰዎች ስለምታናግሯቸው ሰዎች ኦሪንቴሽን ስጧቸው ምን አይነት ሰዎች እንደሆኑ የት እንደሆኑ እምነታቸው አመለካከታቸው ምን እንደሆነ ከእናንተ ጋር ባሳለፋችሁት ጊዜ የት ላይ እንደደረሳችሁና የት እንዳቆማችሁ ነገሯቸው አለበለዛ የገነባችሁትን ያፈርሱባችኋል ብዬ ነገራቸኋል ይችን ፖይንት እንዳትረሱ እና ምክንያቱም ትሬኒንግ እንደእናንተ አልወሰዱ ስለዚህ በውስጣቸው እናንተን አስቀድመው እናንተን ቀድመው ማለት ነው እና ብዙ ነገሮችን የሰራችሁትን ምክንያቱም ሰዎችን እንደ ለማምጣት ጥንቃቄ ያስፈልጋል የሰዎችን አእምሮና የሰዎችን ስሜት መጠበቅ ስሜታቸውንም አእምሯቸውንም መጠበቅ ይጠበቅብናል እንደዛ ከሆነ የሚያመልጡ ሰዎች አይኖሩም ሰው ከኛ ጋር ይዞ መሄዱ በጣም አድቫንቴጁ ብዙ ነው ጥቅሙ በጣም ብዙ ነው እንደነገርኳችሁ ከኛ ያላገኙትን ከሌላ አብረነው አብሮውን ከሄደ ሰው የሚያገኙት ጸጋ ቃል አለ እና በእኛ ቃል ያልተነካ በወንድማችን ቃል ሊነካ ይችላል ያ ሰው መረባችን በጣም ጠንካራ ይሆናል ከዚህ በላይ ደግሞ እርስ በርሳችን ስንከባበር ሲያዩ በማካከላቸው ያለውን ፍቅር ሲያዩ ይማረካሉ ነኝ ሰዎች እንደዚህ አይነት ኮሚኒቲ እንደዚህ አይነት ህብረተሰብ እንዲህ አይነት ጓደኛ እንዲህ አይነት እንትን አላዩማ ስለዚህ እናንተን ለመምሳል የበለጠ ይናፍቃሉ ወደ እናንተን ለመምጣት ስለዚህ ብቻችሁን አለመሆናችሁን ደግሞ ሲረዱ የበለጠ ቅድም እንዳልኳችሁ በተለያየ ጊዜ የተለያዩ ዘዎች ይዛችሁ ስትሄዱ ብቻችሁን አለመሆናቸውን የሚረዳሉ ሁላችሁም አንድ አይነት ባህሪ እንዳላቸው ሳይው መልካም ባህሪ ነው ከክርስቶስ ያገኘነው ነው ባህሪ ነው ሰውን የሚቆረቁርና የሚወጋ ቃል ካፋችን አይወጣም እና ጨዋነታችን ራሳቸው እነሱን የሚማርክ መሆን አለበት ለዚህ ነው የተለያዩ ሰዎች ይዘ መሄድ አለብኝ እኔ ብቻ ጨዋነት የምኑ ላይ ነው ከእነሱ ጋር ባለኝ ግንኙነት ብቻ ነው የሚሆነው ነገር ግን ሌላውን ጓደኛ ዤ እሱን እንዴት እንደማከብረው እንዴት እንደምንነጋገር ራሱ ይሄ ዲሲፕሊን ይሄ አይነቱ ስርዓት አላዩም ይማርካቸዋል ማለት እና ብዙ ነው አድቫንቴጁ እንዳልኳችሁ ሌላ ሰው ከኛ ጋር እንዲሄድ ማድረጉ በሰባተኛ ደረጃ ሰባተኛ ፖንት ላይ አሁን ነው የደረስ ነው ሰባተኛ ፖንት ላይ መሪ ጥያቄ ጠይቁ እነሱ እንዲናገሩ ለማድረግ አንዳንድ ጊዜ ዝም ሊሉ ይችላሉ ወይ ከፍርሃት ወይ ከሆነ መንገድ ዝም ሊሉ ይችላሉ ወይም ራሳቸውን መደበቅ ይፈልጉና ዝም ሊሉ ይችላሉ ሰዎችን ማወቅ የምንችለው ሲናገሩ ነው በውስጣቸው ያለውን ሀሳብ ማወቅ አንችልም እንደዚህ ስለዚህ እነሱ ማወቅ የምንችለው በጥያቄ ነው በጥያቄ ውስጣቸው ገብተን ከዛ በኋላ ራሳቸውን እንዲገልጹ እናደርጋለን ሲናገሩ ማንነታቸው እናውቃቸዋለን ማለት ነው የደበቁትም ነገር ካለ በጥያቄ ከውስጣቸው ልናወጣ እንችላለን እና የምንጠይቀው ጥያቄ በደንብ እንድሰሙኝ ይፈልጋሉ ተራ የሆነ ጥያቄ ተጠይቁ አፋችሁ ላይ ከመጣ ትመልሱት እና መሪ የሆነ ስ ኢምፖርታንት የሆነ አይደለም የእናንተን በጌታ መሆናችሁ በእግዚአብሔር ቃል ውስጥ መሆናችሁ በእውቀት የተሞላችሁ ሰዎች መሆናችሁን የሚያውቁት ኢቨን በምጠይቁትም ጥያቄ ነው እና ስለዚህ መሪ ጥያቄ ጠይቁ እንደ ተራ ጥያቄ እንዳጠ ጥያቄ ስምፖርታንት ብያቸዋሉ እንደገና አደጋግ ጥያቄ እጅግ አስፈላጊ ነገር ተዘጋጁ መጀመሪያው ነው ኢቨን ምን አይነት ምን አይነት ጥያቄ እንደምጠይቁ ባለፈው እንደተማር ነው ሰዎች የተለያዩ አይነት ሰዎች ናቸው እና ማንነታቸውን ካወቅን ለእነሱ የተለየ ጥያቄ መዘጋጀት እንችላለን እንጠይቃቸዋለን ከእጃችን ሊያመልጡ አይችሉ ማለት ነው በስምንተኛ ደረጃ ፈን የሆነ ነገር ነው ምንግራቸው ስትናገሩ እየተጋጋላችሁ እንዳትናገሩ ስሜታችሁ እየጋለ በፍጹም እንዳትናገሩ ይሄ አንዱ ድክመታችን ነው ፔንተኮስታሎች እንዲህ አይነት ድክመት አለ ረጋ ብለን መጸለይም አንችልም ረጋ ብለን መናገርም አንችልም አሜናችንም በጩኸት ስብከታችንም በጩኸት ንግግራችንም በጩኸት ዶንዱዛ እግዚአብሔር የሰጠን መንፈስ ራስን የመግዛት መንፈስ ነው እኔህንን በህይወቴ ከገጠመኝ ልምድ ተነስቼ ነው ልጆኜ እንደዚህ ወጣቶችን አገኝ ነበርና ስንነጋገር ስለ እምነት ነገር ስንጠያየቅ እሳት ሆነው ነው የሚናገሩት እነሱ እንደዛ የሚያነዳቸው ፍቅር ነው ቅንአት ነው ንጹህ የሆነ ቅንአት እኔ ደግሞ ዲ አሁን ምን የሚያስቆጣ ንግግር ነው ተናገርኩት ነው ምለው ምንድነው አልኩት ስለዚህ የባሰ እንድጮሆኑ ማድረጋቸው በሆነ ነገር ማለት ነው ምክንያቱም የተቆጡ ነው የሚመስለኝ ስለዚህ በግለት ስትናገሩ የተቆጣችሁ ነው የሚመስላቸው ሰዎች እናንተ እንድትቆጡ የሚያደርግ ነገር እንኳ ቢናገር ዋጥ አርጉት በጸጋ ተቀበሉት ስለዚህ በግለት እንዳትናገሩ ተግባብተናል እየተጋጋላችሁ አትናገሩ እየተጋጋሉ የሚናገሩ የስሜታውያን ሰዎች ባህሪ ነው እንጂ በመንፈስ ቅዱስ ሰዓት የተቀጣጠሉ ባህሪያት አይደለም የእግዚአብሔር መንፈስ ራስን የመግዛት መንፈስ ነው ራይት እንጂ የሚያስጩ አይደለም ግን ስሜታቸው ልክ እንደ ወረቀት እሳት ቶሎ የሚነዳል የሚል እንደ ገለባ ሳት ይጠፋል እና ፊዋርጀስ ማቹ ይነፍ ከሆናቸቸሁ ያ ደግሞ ጨዋነት ነው ራሱ እና የእግዚአብሔር እሳት ያልነካቸው የመንፈስ ቅዱስ ልምምድ ያልነካቸው ስትጮሁ እኔ እንዳልኩት ማለታቸው አይቀር ምን አልኩት ምድዳሁን የተናገርኩት ይላል በውስጡ ስለዚህ ከእናንተ ጋር ላለመናገር ሊወስድ ይችላል ወይም ጥያቄ ካለው ላይ ይፈራል ከእናንተ ላለመለየትም እንኳን እንደው ትንብን መጠየቅ ይፈራል ማለት ነው ይቆጣኛል ማለት ነው ገብቷችኋል ስለዚህ በጥንቃቄ ከሰዎች ጋራ ዲል ማድረግ አለብን በጥንቃቄ ከሰዎች ጋር መነጋገር አለብን እና ሰዎችን ለማስረፍ ነው የራሱ ጉዳይ ብለን የምንተው ጉዳይ አይደለም እነህ ራሳቸውን የማያውቁ ሰዎች የራሳቸውን ጉዳይ አቁ እኛ ግን ከጌታ ተለይተናል የህይወት መልእክት በእኛ አለ ስለዚህ እነሱን ወደ ጌታ ለማምጣት እንዳልኳቸው ዝግጅት ያስፈልጋል ጥንቃቄ ያስፈልጋል ብዬ ነው የምነግራችው በዘጠነኛ ደረጃ አሁንም በደንብ ስሙ እነሱ ተቀጣጥለው ተመስጠው እየሰሟችሁ ከሆነ በችኮላ እንዳትለዩቸው በጣም ጥንቃቄ አድርጎ አንዳንድ ጊዜ ስትናገሩ በእግዚአብሔር መንፈስና በእግዚአብሔር ቃል ተሞልታችሁ ስትናገሩ ንግግራችሁ ባዶ የሆነ የሰው ንግግር አይሆንም የስጋዊ ሰው ንግግር አይሆንም እሳት ነው የሚወጣው ከውስጣቸው ምክንያቱም ቃሌ እሳት ነው ብሏል እግዚአብሔር አይደለም። ስለዚህ ቃሌ ያለበት ደግሞ ቃሌን ይናገራል ነው ኦኬ ቃሌ እሳት ነው ካለ ቃሌ ያለበት ቃሌን ይናገራል ካለ ካፋችን የሚወጣው ቃል እሳት ነው ማለት የሚያነድ ሰዎችን እንደ እሳት የሚያነድ ሳይሆን የሚቀድስ የሚባርክ የሚወቅስ ወደ ጌታ የሚያመጣ ራሳቸው እንዳይው በውስጣቸው ያለውን ነገር እንዲቃጠል የሚያደርግ ስለሆነ ተመስጠው ሊሰሙን ይችላል በጉጉት ሊሰሙን የሚችሉ ከሆነ ጊዜን የሚያስቸኩን ነገርም እንኳን ቢገጥመን የሰው ህይወት ነውና በእጃችን ያለው በፍጹም የፈለገው መስዋዕት ከፍለን እነሱ በቃ እስኪረኩ ድረስ በእርግጥም በመንፈሳዊ ነገር ሰው መርካታችንን በአንድ ጊዜ ልላችሁ የፈለግኩት እንደው የሚፈልጉትን ነገር እስኪያገኙ ድረስ ታገሷቸው ልላችሁ ነው ትግስት አድርጉ በችኮላ እንዳትለዩቸው እና እድሉን ተጠቀሙበት ምንድ ነው አንድ አባባል አለ ብረት ሲግል ምታው ነው የሚለው አለ ከጋለ ከበረደ በኋላ ወደ ፈለጋችሁት እንትን መቅረጽ አትችሉም ብረት ሲግል ነው ወደ ፈለጋችሁት መዶሻ ሰይፍ ጦር ማረሻ አርጋችሁ መቀጥቀጥ የምችሉት ከበረደ በኋላ አትችሉም ስለዚህ ሰዎች ተቀጣጥለው ሳለ በውስጣቸው እየጋሉ ሳለ እድሉን መጠቀም አለብን እንጂ ቸኩለን ትተናቸው መሄድ የለብንም ማለት ነው አሁንም ልንገራቸው የሰው ህይወት ነው በእጃችን ያለው አንድ ቦታ ማድረስ ሊኖርብን ይችላል እና በሚቀጥለው ጊዜ ላናጋኛቸውም እንችላለን ገብቷቸኋል የስ ስለዚህ እድሉን ተጠቀሙበት ከዚህ በተቃራኒ ደግሞ በአስረኛ ደረጃ ጊዜያቸውን ጠብቁ። በተለይ በቀጠሮ ቀን ከተገናኛችሁ ቁጭ ብላችሁ የምትነጋገሩ ከሆነ ከስን ሰዓት እስከ ስን ሰዓት እንደምትነጋገሩ ወስናችሁ ከሆነ ጊዜያቸውን ጠብቅ በእርክት ቀጠሮ ጠብቆ መገናኘት አስቸጋሪ እንደሆነ ይገባኛል ሆኖም በቀጠሮ ቀን ሁል ጊዜ እናንተ ተገናኙ እንትን ቀድማችሁ ተገኝ ስለዚህ አርፍዶ ሊመጣ ይችላል ሌትሰይ ከአራት ሰዓት እስከ አራት ሰዓት ተኩል ይሆናል ለመነጋገር ቀጠሮ የወሰዳችሁ ያ ሰው አራት ተኩል ሊመጣ ነው ኦኬ ስለዚህ አራት ተኩል ከመጣ ያላችሁ አንድ ሰዓት ብቻ ነው ገና እንደጀመራችሁ የተቀጣጠር ነው ከአራት ሰዓት እስከ አራት እስከ አምስት ሰዓት ልንነጋገር ነበረ ለአንድ ሰዓት ተኩል እኔም ምንደዛ ነው የተዘጋጅ ይሁት ስለዚህ እስከዛ ድረስ መሄድ እንችላለን ብላችሁ አስፈቅዱ ሳታስፈቅዱ አርፍዶ መጥቷል ብላችሁ የራሳችሁን ውሳኔ አድርጋችሁ አትሄዱ አስፈቅዷቸው ይሄ ራሱ ጨዋነት ነው ዲሲፕሊን ነው ትምህርት ነው ለነሱ አይተውት ማቁ ከማንም ጋር እንደዚህ አይነት ጨዋነት አላዩ ሊሆን ይችላል እንዲህ አይነት ንግግር አላዩ ሊሆን ይችላል አሁን ሰዓታችሁ ከደረሰ በምንም አይነት ተአምር ሳታትፈቅዱ አትቀጥሉ ላይ ካአሁን እንደነገርኳችሁ አምስት ሰዓት ድረስ የተገናኛችሁት አራት ሰዓት ነው ስለዚህ አንድ ሰዓት ኦረዲ ሰውየው ወስዶብኛል ብላችሁ መቀጠል የለባችሁ ስለዚህ ልክ አምስት ሰዓት ከደረሰ ምን ይመስልሃል እንቀጥል ብላችሁ ጠይቁ እንጂ ዝም ብላችሁ አትሄዱ እና ይሄ እንግዲህ ጥበብ እድገት ብስለት የሚጠይቅ ጉዳይ አንዳንድ ጊዜ ረሳውና በውስታችን ፍቅር ደስታ ሰላም በጣም ስለሚበዛ ዝም ብለን እንቀጥላለን ባለቀጠሮ ያ ልምምድ የለም ስለዚህ አስሬ ሰዓቱን አስሩን ሰአቱን ሳይ ልቀቀኝ ማለቱ እኛ ግን ማየት እኮ ምን ማለቱ እንደሆነ ካስተዋል ይገባል ነበር ሰዓት ደርሷል ማለቱ ነው ሰዓቱን የሚያይ ሰው አደለም ኤብን መድረክ ላይም እንደዚህ ይደረጋል ቸርች ውስጥ የሚገርማችሁ ነው ሰባችሁ የተሰጠው ሰዓት አንድ ሰዓት ሊሆን ይችላል ከአራት ሰዓት እስከ አምስት ሰዓት ይሆናል ተናገር የተባለ ስለዚህ መንፈስ ቅዱስ በሰዓት በሰዓት አይገደብም ብለው እነዚህ ዘመኑ ሰባቸዎች ትንቢትም ያምራቸዋል ፈውስም ያምራቸዋል ትምህርት ማሰማሪ ያምራቸዋል አይበቃቸው ከዛ በኋላ ቤተክርስቲያን መሪዎች ለማየት ይፈልጋሉ ሰአታቸውን እንዳላየ ለመሸወድ ዞር ብላሉ እንዳዩ ዞር እንዳላዩ ወደዚህ ዞር ይላሉ ኖ ኖ ዶንዱታት እንደዛ አይሆንም መሆን የለበትም እና ከዛ በኋላ እዛው ነገራቸውን ስላልጨረሱ የተዘጋጁት ነገር ስለሌላቸው አንዳንድ ቤተክርስቲያን መሪዎች መንፈስ ቅዱስን በሰዓት መገደብ ይፈልጋሉ ብለው ይናገራሉ እዛው ኩ ሰዓት ሲያሳያ ይተጫዋል የመሰልን ሰዎች መሆን አለብን እንጂ ዝም ንዴሉ ሰዎች እኮ በቃ ለሰዎች እንትን ለማለት እና መንፈስ ቅዱስ በሰዓት አይገደብም አምስት ሰዓትም አስር ሰዓትም መስራት የፈለገው ለእሱ ልዩነት የለው እና ሰዓት ጨርሰን በመንፈስ ቅዱስ ማመካኘቱ ራሱ ትክክል አይደለም ሌላቸው የፈለኩት የምንመሰክርለት ሰው በሰዓት የተገደብን ስለሆነ ሰዓቱን ጠብቁ ጨዋነታችን የምናሳየው በዚህ ነው የምናስተምርበት አንዱ ዲሲፕሊን በዚህ ነው እንቀጥል ወይ ምን ይመስልሃል ማለቱ አይቶታ አቅም እንዲ አይነት ነገር ሰምተው ማይደረግ ምክንያቱም ምን ለማለት ፈልጊ ነው መሰላቸው ሰዓት ችግር የለም ያቀ የትም ይሸጣል ማለት ያለ ሰዓት ችግር የለንም ስለዚህ ሰዓት መግደል ነው ምናቀው ሰዓት ማትረፍ አይደለም እናንተ ግን ሰዓት እንተጠቀሙበት ሰዓት አትርፉ ሳቧቸው በማንነታቸው በንግራችሁ በስብከታችሁ ብቻ ሳይሆን በፐርሶናሊቲያችሁ ራሱ በሁሉ ነገር ንጽህናችሁ ጀንትል መሆናችሁ አነጋገራችሁ ሁሉ ነገራችሁ እናንተን ወደ እናንተ ወደ ራሳችሁ የሚስም መሆን አለበት አንድ አጭር ምስክርነት ልመስክርላችሁ ወደ ጌታ እንደመጣው አንድ ሴትዩ ያሉ ሱቅ አላቸው እሳቸው ጋር ነው ሁልጊዜ የምገዛው ለመሰክርላቸው የሚያመቸኝ አይደለም እነዚህ ምብዬ ከአይን ገዝቼ ነው መሄደዋል እና ለካ ምን እንደሳባቸው አላቅም ሁል ጊዜ አይናቸው ይሳባል እኔ ሲሄድ ሁል ጊዜ አይናቸው ይሳባል በኋላ ከጊዜ በኋላ ትምህርት ቤት ናይሮቢ ስመለስ እኛ ሴትዮ ጌታና አግኝተው አገኘዋቸው በኋላ ሱቃቸው የድጉኝ ሰላም አልኳቸው እና ሰዎች መስከረውልኝ አይደለም አንተ ናይቼ ነው ምንድነው ልጅ እንደዚህ ያደረገው እያልኩን ሁልጊዜ አስብ ነበር ምንድን ነው እንደዚህ ያደረገው ብዬ አንተን ለመሆን ነበረ ምናፍቀዋል ምን እኳ ማንነታችን ወገኖች ወይም ይመሰክራል ይናገራል ካፋችን ይልቅ እና በጣም ከመጥን በላይ ነው ደስ ያለኝ ዝሩም በልጅነቴም ጥንቃቄ አደርጋለሁ የልጅነት ባህሪ የወጣትነት ባህሪ ሳይታይብኝ ነው እዚህ የደረስኩ እግዚአብሔርን አመሰግናለሁ ስለዚህ ነው ወደኋላ ተመልሽ ያሳለፍኩትን ዘበን ሳስብ በፍጹም አይጸጽተኝ የምምለው ተጠቅም ብንገባ በአስራ አንደኛ ደረጃ ደግሞ አሁን በየቀጠሮ መገናኘት አለባችሁ ማለቴ። በየጊዜው በቀጠሮ መገናኘት አለባቸው እያለ በየጊዜው ቀጠሮ ውሰዱ እንዲሁ አትጨርሱ በምንም አይነት ኮንዲሽን ውስጥ ያን ውይይታችሁን ጊዜ ብትፈጽሙም ያለ ቀጠሮ አትለኝ አሁን በ ጊዜ ቀጠሮ ስትወስዱ የሚያጓጓ ርዕስ ንገሯቸው ማለትም በሚቀጥለው ጊዜ በዚህ ርዕስ ነው የምንነጋገረው በሏቸው አሁን አሁን ንገረ ይችሏል ይችላል አይግድ የለም በሚቀጥለው ጊዜ ነው የምንነጋገረው በሉ የሚያጓጓ ግን መሆን አለበት ሌትሰይ ዳግም ተወልዳሃል በሉ ስለ ዳግም ልደታን ቃለ በሉ ብዙዎቹ አቁ እና ተጠቀሚበታሉ ብዙ ጊዜ እና ስለዚህ እኔ አላቅም ሌላችሁ እንግዳው በሚቀጥለው ሳምንት ስለዚህ ጉዳይ ነው የምንረዳው አሁን ይሄ የመጨረሻ ዘበን መሆኑ እርግጠኛ መሆኑ ማወቅ ትፈልጋለ በሉት ወይም ደግሞ ስትሞት ወደ እግዚአብሔር መንግስት ወይም ደግሞ ሲሆን መግባትን አሁኑኑ ምድር እያለ ማወቅ ትፈልጋለ በሉት መሞት አይቀርምና እንደዚህ የሚያጓጉ ጥያቄ ጠይቁ በሚቀጥለው ጊዜ በዚህ ርዕስ እንነጋገራለን በሉ ግን በቂ ዝግጅት አድርጉ ጥያቄያችሁ በጣም የሚያጓጓ ሆኖ ሳለ በሚቀጥለው ጊዜ ስትነጋገሩ ሳተስፋይድ የሚያደርግ የሚያረካ መልስ ይዛችሁ ካልመጣችሁ ከዛ በኋላ ኤክስፔክት ከእናንተ ብዙ ነገር ስለዚህ በጣም ተጠንቅቃችሁ ተዘጋጁ እና ይዛችሁ የምትሄዱትንም ሰው ነግሬያቸዋለሁ በየቀጠሮ የምትነጋገሩት ርስ ምን እንደሆነ ነገሩት ሰው አብሯችሁ የሚሄድ ሰው ትተጋገዛላችሁ ያን ሰው ወደ ጌታ ለማምጣት ቀላችኋል የሚለው ነው በአስራ ሁለተኛ ደረጃ ደግሞ አሁንም ስትለዩ ከመጽሐፍ ቅዱስ ክፍል አስቀድማችሁ ምረጡና በሚቀጥለው ጊዜ ስንገናኝ ይህን ነገር እንነጋገርበታለን እስከዛው ድረስ ይሄንን ክፍል አንብበሉት ዮሐንስ ወንጌል ሊሆን ይችላል መዝሙረ ዳዊት ውስጥ ሊሆን ይችላል እና የትኛውም የመጽሐፍ ቅዱስ ክፍል ግን ሰውየው የት እንዳለ ካወቃችሁ በኋላ እሱን የሚመጥን እሱን የሚመጥን እንጂ ወስዳችሁ ራእይ መጽሐፍ ውስጥ ብታስገቡት ችግር ነው የሚሆነው ማለት ስለዚህ በቀላሉ የሚረዳው ክፍል አዘጋጁለት ሰ በሚትገናኙበት ጊዜ በከተሮ ቀን አንበበአንበበ በሉት አላነበብኩም ሌላችሁ ይችላል ግድ የለም በሚቀጥለው ጊዜ ታነባለ በሉት እንጂ አትፍረዱበት ገና ነው ልጅ ነው ግን ይሄ ነገር ደጋግሙ ሁለቴ ሶስቴ አላነበብኩም ሳላነብ ነው የመጣሁት ካለ በአራተኛ በአምስተኛ ሳያነበ አይመጣ ይሄ በጣም የሚጠቅም ነው እንግዲህ አንዳንዶቹ ደግሞ ወዲያውኑ እንደነገራችኋቸው ምን ይሁን እዛ መጽሐፍ ውስጥ ያለው ነው ያለው መልእክት እኔ ምን አገኛለሁ ብለው ጓክቶ እንደሄዱ ሊያነቡ ይችላል የሚገርማችሁ ነገር ነው ያ ቃል ይነካቸዋል በሌላ ጊዜ አንብበውትም እንኳን ቢሆን ያልተነኩበት አሁን ግን ተመስጠው ስለሚያነቡ አእምሯቸው ተከፍተው ስለሚሰሙ ይነካቸዋል ኢቨን ይህን ክርስቲያኖች ላይ እንኳን መለማመር ትችላላችሁ ለአንዳንድ ክርስቲያኖች ኢሳያስ ምዕራፍ አርባ ሁለት ከቁጥር ሶስት እስከ አምስት አንብበሉት አንዱን ክርስቲያን ጌታ ተናግሮት ነው ብሎ ሮጦ ማንበቡ አይቀርም ይህ ክርስቲያን ሲያነበ እውነትም ይነካ ከዛ በኋላ ይመሰክራል ጌታ ተናግሮኝ እንዲህ ብሎኝ ጌታ ተናግሮኝ ይላል እናንተ አላሽ አልዋሻችሁም እሱም አልዋሽም ይኖዋት እናንተም አንብብ ነው ያላችሁ የእግዚአብሔር ቃል እሱም ከበፊት ይልቅ ጓክቶ አእምሮ ልቡ ተከፍቶ ስላነበበ እውነትም የእግዚአብሔር ቃል ሰይፍ ሆኖ ውስጡ ገብቶታል ማለት ው። ከዚህ በፊት እኳ አንብቦ ያልተነካ አሁን ይነካል ይሄ ደግሞ በአዳዲሶቹ ላይ በጣም በጣም ይሰራልላችሁ ነው እግዚአብሔር አምላካችን የተባሰ ይሁን ግልጽ ነው የተማርን ተጠቀሙበት ህይወት ነው የምታተርፉ ገብቷቸኋል ህይወት ነው የምታተርፉበት ያውም የዘላለም ህይወት ሰዎች የዘላለም ህይወት እንዲያገኙ ከማድረግ የበለጠ ምንሰራው ስራ የለም በዚህ በምድር ላይ በዚህ በምድር ላይ ተወለድን እንጂ በዚህ በምድር ላይ ልንኖር አይደለም ስለዚህ በዚህ በምን ላይ ከተወለድን ደግሞ እግዚአብሔር አምላካችን እንድናውቀው ነው የሚፈልገው ልጁን ክርስቶስን የላከልን ለዚህ ነው ለራሳችን ብቻ ድነን ቁጭ እንድንል አደለም ከጨለማ ወደሚደነቅ ብርሃን ያመጣና ብርሃን ያሳየን ለሌሎቹ እንድናበራ ነው ስለዚህ ለሌሎቹ በመለጠ ሁኔታ እንድናበራ ዲም የሆነ ብርሃን ሆነን እንዳንሄድ ብርሃናችን ፈክቶ እንዲያበራ እነ መመሪያዊ ተጠቀሙበት ሰዎችን ታተርፋላችሁ ሰዎችን ወደ ጌታ ስታመጡ እንዳልኳችሁ በሰማይ መላእክቶችም ዘንድ ደስታ ይሆናል የሚለው እውነት ሰምታችሁኛል ስለዚህ እርግጠኛ ነኝ ይህንን ቃል ገብታችሁ አፕላይ እንደምታደርጉ እንደምትጠቀሙበት አሜን ትላላችሁ ወይ በእውነት አምላኬን እንዴት አይነት ደስታ መሰላችሁ የሚሰማኝ ይነዋይ አሁን በተማራችሁ ትምህርት ተጠቅማችሁ ሰዎችን ወደ ጌታ ስታመጡ እኔም ሼር አለኝ ሼር ሆልደር ሆኛለሁ ማለት ነው ለእኔ የሚታሰብልኛል ምክንያቱም አንድ ሰው ወደ ጌታ ስናመጣ ሰዎችን ወደ ጌታ ስናመጣ እንደ ሰማይ ጸዳል እንደ ከዋከብት ለዘላ አለም እንደምናበራ ተናግሮናል እና እናንተ ብቻ አደላችሁ ምንም ተካፋ ይሆናል አምተልኝው እውነት ነው የምነግራችሁ ለበት አደል ይህን እያሰብኩኝ ነው ምደክመው እግዚአብሔር ይባርካችሁ በርቱ ጌታም ሊመጣ በደጅ ነው እግዚአብሔር ይባርካችሁ ደቂቃ ወይ ሶስት ሰከንድ ደቂቃ ርብቃ አሳስተኛለች ሮንግ ሁለት ደቂቃ ነው አሳየች ሁለት አለቆችን ብኝና እና ይሄን እንግዲህ የለም ይህ ሶስት ደቂቃ በጸሎትን እንጨርሰው ጌታ አብሮን እንዲሆን ጌታ እንዲመራ ጌታ በመንፈሱ ከኛ ጋር እንዲሆን በክብሩ ከኛ ጋር እንዲሆን እንድትወጡ እንዲያበረታታችሁ ጸልላችኋለ ሀይል እንዲሞላችሁ ጸልላችኋለ በለበጣ ሳሁን በትጋት እንድታገለግሉ እግዚአብሔር መንፈስ እንዲወርድባቸው እግዚአብሔር መንፈስ እንዲሞላችሁ ጸልያለሁ ጌታ የገባውን ቃል ዛሬን አይዘነጋውም ፈጽመዋል አምላካችንና ንጉሳችን